Israel የተባበሩ መንግስታት ድርጅት ዋና ጻፊ አንቶኒዮ ጉተሬስ ስለ ስለሳባዊ ቀውስ ንግግር አደረጉ። ዋና ጻፊውም አለም ወደቀ ቀውስ ጊዜም እየገባ መሆኑንና ሰላም የጠፋበት ጊዜ ደርሰናል ሲሉ አስጠንቅቀዋል። በአለም ግጭቶች ሰፋፊ ክፍሎችና ጽኑ ጎሮዎች እንዲሁም መራራቆች እየታዩ መሆናቸውን አጽኖ ሰጥተው ተናግረዋል። በመንግስታቱ ድርጅት ንግግራቸው ድርጅቱ ሊያተክሩባቸው የሚገባ የተግባር ጉዳዮች የቅድሚያ ቅድሚያ ሰጥተው የተናገሩ ሲሆን የተባበሩ መንግስታት ድርጅት ሰላም ሰላም ግንባታ ላይ የተመሰረተ ነው ብለዋል ሰላም የመመስረቻ ምክንያታችን ነው ያሉት ጉተሬዝ የዓለማችን ምዳር ስንቃኝ በጣም የጎደለው ነገር ሰላም ነው ብለዋል የቀውስ ዘመን ውስጥንን የሚሉት ጉተሬዝ የጋዛ የሱዳንና የዩክሬን ግጭቶችን ሽብርተኝነት በሳል አካባቢ መባባሱን ተናግረዋል በምስራቃዊ ዲሞክራሲያዊ ሪፐብሊክ ኮንጎ የአማጽያን አጀንዳዎች መኖራቸውና የሀይቲ ወሮ በላቡርኖች የሚያደርሱት ጥፋቶች የሰላማዊ ዜጎች የጭካኔ ቅጣቶች እንዲያርፍባቸው ማድረጉ የቀውሱ ፈርጅ መሆናቸውን ጠቅሰዋል ጉተሬዝ በተለይ የጋዛ ቀውስ የመገለቁ ቁስል በሚል የጠሩ ሲሆን የጥቅምት ሰባት ጥቃትና በእስራኤል ሰላማዊ ዜጎች ጥቃት የፈጸመው ሌሎች ወታደራዊ እርምጃዎችን አውግዘው አፋጣኝ የሰብዊ እርዳታ እንደሚያስፈልግ የተኩስ ማቆም እንዲደረግና የሁለትዮሽ መፍትሄ እንዲጠናከር ጠይቀዋል ከስምምነት ያልደረሰው የጸጥታው ምክር ቤትን ሸንቆጥ ያደረጉት የተመድ ዋና ጸሐፊ የአሁኑ ሁኔታ ውጥንቅጥ የሚታይበት ጊዜ አለም ወደ የቀውስ ዘመን እየገባች ነው ብለዋል በሚሊዮን የሚቆጠሩ ሰዎች በግጭት ሳቢያ ተጠምደው ይገኛሉ ያሉት ጉተሬዝ በዓለማችን የተቀሰቀሰው ጦርነት የህይወት የሞት የየቀኑ የረሃብ ምክንያትና ምድርን ወደ ሲወል የለወጠ ድርጊት እንደሆነ በንግግራቸው ጠቁመዋል ሰላም የዓለማችንን የጋራ አቋም የሚሸምንበት ክር እንደሆነ የተናገሩ ጉተሬዝ ከአሁኑ ተያያዥ ቀውሶች መውጫ መንገድ እንደሆነም ተናግረዋል የፖለቲካው ማህበረሰብ ስብስብ ለቅሶ እንዲያበቃ የጋራ ተግባራዊ እርምጃ እንዲወስዱም ጥሪ አቅርበዋል ሁሉም ሀገራት በተባበሩ መንግስታት ድርጅት ቻርተር የተጣለባቸውን ግዴታዎች ለመወጣት ቢንቀሳቀሱም የማንኛውም ሰው በሰላም የመኖር መብትና በክብር የመኖር መብት ማረጋገጥ አስፈላጊነትን ተናግረዋል ባለንበት ዘመን ዓለማችን እየገጠማት ያሉት መጠነ ብዙ የሆኑ ችግሮች ያነሱትና ዋና ጸሐፊው የዓለማችን ሰላምና ደህንነት ማጠናከርና የማደስ አስፈላ ፈላጊነት አጽኖ ሰጥተው ተናግረዋል አዲስ የሰላም አጀንዳ ያስታወሱ ሲሆን እንደ ኤሮያን አጣጠር በ2023 አጋማሽ ያቀረቡት የጸጥታው ምክር ቤት ማሻሻያ የኒኩሌል ጦር መሳሪያዎችን የማስወገድ ቁርጠኝነት የግጭት ማስወገድ ተግባራትን አፋጠን የጂኦፖለቲካዊ ውድድር ሳቢያ የሚፈጥሩ ተጽዕኖችን መቀነስ ከጠቀሷቸው ጉዳዮች ውስጥ ይገኙበታል የተባበሩ መንግስታት ዋና ጸሐፊ የዓለም መሪዎች የወደፊቱን እድል ጉባኤ በሚል በመጪው መስከረም በኒውዮርክ በሚካሄደው ጉባኤ እንዲገኙ ጥሪ አቅርበዋል የተባበሩ መንግስታት ዋና ጸሐፊ የዓለማችን መሪዎች የወደፊቱን እድል ጉባኤ በሚል በመጪው መስከረም በኒውዮርክ ሚካሄደው ጉባኤ እንዲገኙ ጥሪ አቅርበዋል ከጉባኤው ጎን ለጎን የሚካሄድ የብዛህነት ለቀጣይ ዓመታት የሚገራ ጉባኤ እንደሚሆን አብራርተዋል የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የእስራኤልና የሐማስ ጦርነትን ሲቃወሙ የቆዩ ሲሆን የእስራኤል ዋና ጸሐፊ በሚያደርጉት ንግግር በመነሳት ስተታቻቸው ቆይታለች እስራኤል በሐማስ ጥቅምት ሰባት የፈጸመቸው አሰቃቂ ድርጊት በመጥቀስ ለሐማስ ተገቢውን ቅጣት ካልሰጠች ጦርነቱ እንደማታቆም ደጋግማ ትናገራለች በጋዛ መሬት ለመሬት በተቆፈረ 500 ኪሎ ሜትሮች የተደበቁ የሐማስ ተዋጊዎችን ለማጥፋት የምትዝተው እስራኤል የሐማስን ተዋጊዎች ከምድረፍል ፌዴራሊስት መኖሪያ ካልጠፉ ጦርነቱን አላቀሙም እያለች ነው በጦርነቱ ምክንያት 21 ሚሊዮን ፍልስጤማውያን አብዛኞቹ ከጋዛ የተሰደዱ ቢሆኑም በጋዛ የሚገኙ ፍልስጤማውያን በረሃብና በጦርነት እየተሰቃዩ ናቸው እስራኤል ፍልስጤማውያንን ከጋዛ እንዲወጡ ተደጋጋሚ ማስጠንቀቂያ ብትሰጥም የጋዛ ነዋሪዎች ከቀያቸው ሳይወጡ በእስራኤል የሚመጣውን ስቃይ ሁሉ እየተቀበሉ ናቸው ለሁለተኛ ጊዜ የተኩስ አቁም አዲስ ሀሳብ ቢቀርብም ሐማስ እስራኤል ከጋዛ እና ዘላቂ የተኩስ ማቆም ስምምነት እንዲኖር ጠይቋል እስራኤል በሐማስ የቀረበውን ሀሳብ እንደማትቀበል እየተናገረች ነው የእስራኤል የቀድሞ ጠቅላይ ሚኒስቴር የእስራኤልና የፍልስጤም ጦርነት መቼ ያበቃል ተብለው ሲጠየቁ እኛን ከሚ ከሚጠሉም በላይ ልጆቻችንን ሲወዱ ነው ብለው መልሰዋል እስራኤል ና ፍልስጤም እርስ በርስ ከሚጠላሉት በላይ ልጆቻቸውን ይበልጥ መውደዳቸውን ጦርነቱ እንዲያበቃ ያደርጋል የሚሉትን መስማት ይበጃል